ትሪ ተቋማት ወደ ስራ ቢመለሱም የግባትና የውጭ ምንዛሬ ጥረት በሙሉ አቅማቸው እንዳያመርቱ እንቅፋት እንደሆነባቸው ነው እየተገለጸ ያለው። የሚደረግላቸው ድጋፍም ተጠናክሮ እንዲቀጥል የኢንዱስትሪ ባለቤቶች መጠየቃቸውን የተመለከተ መረጃ ሊያደርሰን ደግሞ ዘጋቢያችን አብዮት ከፋለ በቀጥታ መስመራችን ላይ ይገኛል። አብዮት እንደምን ዋልሃል? አሁን እነኚህ ተቋማት ያሉበት ሁኔታና የሚጠይቁት ጥያቄ ምን እንደሆነ በዝርዝር ብትነግረን። መልካም አመሰግናለሁ ተሾመ። እንደምን ዋላችሁ የተከበራችሁ ተመልካቾቻችን? እንግዲህ አሁን ኮምቦልቻ ከተማ ላይ እንገኛለን። እንግዲህ ምናልባት ወደ ሐሳቦች ከመግባቴ በፊት ኮምቦልቻ ላይ በአሁኑ ሰዓት ዝናብ እየጣለ ነው የሚገኘውና ከአለው ያየር ሁኔታ ማንጻር እንግዲህ መረጃዎችን አጠራ አድርጌ ለማቅረብ ሞክራለሁ ዝናብ ላይ ስለሆንኩኝ። እንግዲህ ኮምቦልቻ ከተማ የንግድ የኢንቨስትመንትና ከፍተኛ የሆነ የኢንዱስትሪ ከተማ መሆኗ በሀገራችን ካሉ የንግድና ኢንቨስትመንት ከተሞች መካከል በቀዳሚነት ልትጠቀስ የምትችል ከተማ ናት። ኮምቦልቻ ከተማ ከደሴ በቅርብ ርቀት የምትገኝ ከተማ ከመሆኗ አኳያ ከፍተኛ የሆነ የንግድ እንቅስቃሴ ይታይባታል። በተለይ ባለፉት ዓመታት በነበረው በሰሜኑ የሀገሪቱ ክፍል የነበረው ጦርነት ጉዳት ካደረሰባቸው ከተሞች መካከል አንዷ ናት። እንግዲህ በዚህ በተለይ ደግሞ በኢንቨስትመንትና በኢንዱስትሪው በአምራች ኢንዱስትሪዎች ዘርፍ ደርሶ የነበረው ጉዳት እንዲያገግምና ተቋማትም መልሰው ወደ ማምረት ስራቸው እንዲገቡ የተለያየ ጥረት ሲደረግ መቆየቱ ከዚህ በፊትም በተለያዩ ዘገባዎቻችን መረጃ ማድረሳችን ይታወሳልና እንግዲህ በዛሬው ዕለትም በተለያዩ አካባቢዎች በኮምቦልቻ ከተማ በተለያዩ የኢንዱስትሪ ሳይቶች ተንቀሳቅሰን ምልከታ ለማድረግ ችለናል። አብዛኞቹ በሚባል ደረጃ በርካቶቹ ኢንዱስትሪዎች ወደ መደበኛ ስራቸው ተመልሰዋል። የተወሰኑ 4-5 የሚሆኑ ኢንዱስትሪዎች በግብአትና የውጭ ምንዛሬ የሚጠይቁ ከመሆናቸው አንጻር እስካሁን ድረስ በሙሉ አቅማቸው ማምረት እንዳልቻሉ ለመታዘብ ችለናል። አብዛኞቹ ግን ወደ ስራ ተመልሰዋል። የከተማ አስተዳደሩን የኢንቨስትመንት ዘርፍ የሚያስተዳድረውን አካልም ለማነጋገር ሞክረናል። በተለይ ኢንዱስትሪዎቹ በሙሉ አቅማቸው ወደ ስራ እንዲገቡ የፌዴራል ንግድ ሚኒስቴርን ጨምሮ መንግስትና የአካባቢው አስተዳደርም የተቀናጀ ትብብር ሲያደርጉ መቆየታቸውን ገልጸውልናል። የኢንዱስትሪ ባለቤቶችም እንግዲህ በተለይ በግብአትና በውጭ ምንዛሬ እጥረት ምክንያት አሁንም በሙሉ አቅማችን ስራችንን መስራት አልቻልንም፣ ስለዚህ የተደረገ ያለው ድጋፍ ተጠናክሮ እንዲቀጥልልን የሚል ጥያቄ አቅርበዋልና ይህን ጥያቄያቸውን ይዘን ነው ወደሚመለከተው አካል ያመራ ነውና አሁንም የፌዴራል መንግስትም የተለያዩ አሰራሮችን ዘርግቶ በተለይ በጦርነቱ ምክንያት በወረራው ምክንያት የተጎዱ አካባቢዎችን መልሰው እንዲያንሰራሩ በማድረግ አምራች ኢንዱስትሪዎችም አምርተው ወደ ውጭም በመላክ የውጭ ምንዛሬ እንዲያስገኙ በማድረግ በኩል ልዩ ትኩረት ተሰጥቶት እየተሰራ እንደሆነ ነው እንግዲህ ያገኘነው ምላሽ የሚያሳየው። እንግዲህ በዛሬው ዕለት በተለያዩ በከተማው አካባቢዎችም ተንቀሳቅሰን ባደረግነው ምልከታ አዳዲስ የኢንቨስትመንት ስራዎችን በተለይ አዳዲስ ኢንቨስትመንት የጠየቁ ባለሀብቶች ወደ ከተማዋ እየገቡ እንደሆነም ለመታዘብ ችለናል። ከተማ አስተዳደሩን በተለይ አዲስ ኢንቨስትመንትን በመሳብ በኩልም በተለይ የተጎዱትን እንዲያንሰራሩ በመደገፍ ረገድ ካለው ጎን ለጎን ደግሞ አዳዲስ ባለሀብቶች ገብተው ወደ አምራች ኢንዱስትሪዎች ዘርፍ እንዲሰማሩ የስራ እድልም እንዲፈጥሩ በማድረግ በኩል የተሻለ እንቅስቃሴ መኖሩን ለመታዘብ ችለናል። እንግዲህ በቀጣይም በተለያዩ ዘገባዎቻችን ዝርዝር መረጃዎችን ለተመልካቾች የምናደርስ መሆኑን ከወዲሁ ገልጻለሁ። አሁን ዝናብ ላይ ስላለው በዚሁ ላብቃ። ያሉኝ መረጃዎች እነዚህ ናቸው።